ይህን ፋንክሽን ደግሞ ወደ ሜይን ውስጥ ወደዚህ በመምጣት ኮል ማድረግ መቻል አለብን። ኮል የማናደርግ ከሆነ አይሰራልንም ማለት ነው። ኮል የግዴታ ነው። እስቲ አሁን ይሄኛውን ራን አድርገን ነይ። ሶ ፕሮሰስ ሪተርን ይላል። ምንም አይነት ኢረር የለም፣ ግን ምንም አውትፑት ወይንም ዲስፕሌይ ያደረገው አውትፑት የለም ማለት ነው። ሶ እስቲ ኮል አድርገን ደግሞ ልዩነቱን ማየት እንችላለን። አሁን ኮል አድርገን ልዩነቱን ማየት እንችላለን ማለት ነው። ሰም ካልን በኋላ ኤ ኮማ ቢ መጨረሻ ላይ ሴሚ ኮሎኗን ማስቀመጥ መቻል አለብን ማለት ነው። ሶ አሁን ይሰራል። እሺ ይሄኛውን እስቲ እዚህ ጋር ሲንግል ላይን ኮመንት በመስጠት ፈንክሽን ኮል ልበል። ፈንክሽን ኮል። ስለዚህ ምንድነው ይሄ? ፈንክሽን ኮል ይባላል ማለት ነው። ኦኬ እስቲ አሁን ደግሞ ራን አድርገን እኒ ሰላም ጤና ይስጥልን። ውድና የተከበራችሁ የዩቲዩብ ቻናል ቤተሰቦች እንዴት ናችሁ? ሁሉ ሰላም ነው? እንኳን ወደዚህ ቻናል በሰላም መጣችሁ። ዛሬም በድጋሚ ተመልሻለሁ። በዛሬው ቲዩቶሪያል የምንመለከተው ኮሊንግ ፈንክሽን ይሆናል። ከዚህ በፊት እንግዲህ ስለ ፈንክሽን አይተነዋል። ኢንትሮዳክሽን ፈንክሽንና የፈንክሽን ኤግዛምፕል አይተን ነው ያለፍ ነው። ማለትም ፈንክሽን ከጀመረን በኋላ ሁለት ቪዲዮዎቹን አይተናል። በዛሬው እለት ደግሞ የፈንክሽን ኮሊንግ እናያለን። ይሄ በፈንክሽን ሶስተኛ ቪዲዮ ይሆናል ማለት ነው። ሶ ኮሊንግ ፈንክሽን ምን ማለት ነው? እንዴት ፈንክሽንን ኮል ማድረግ እንችላለን? ፈንክሽንን እንዴት መጠቀም እንደምንችል በባለፈው ቱቶሪያል አይተናል። ፈንክሽኑ ዋና ጥቅሙ ምን እንደሆነም አይተናል። ፈንክሽን በጣም ኮምፕሌክስ የሆነውን ፕሮግራም ወደ ስሞለር ቻንክ ቀይረን መስራት ከምንችልባቸው አጋጣሚዎች አንደኛውና ዋነኛው ነው። ስለዚህ ፈንክሽንን እንዴት ኮል አድርገን መጠቀም እንችላለን? ስለዚህ ፈንክሽናችንን ኮል አድርገን ከመጠቀማችን በፊት ፈንክሽን ዲክላሬሽን የግዴታ ያስፈልገናል ማለት ነው። ሶ እነዚህ የምትመለከቷቸው አራቱ የማቴማቲካል ኦፕሬሽኖች ናቸው ማለት ነው። ስለዚህ በእነዚህ ምንድነው አሁን ቦይድ ሰም ብሎ ምን አድርጓል? ቦይድ ሰም ከዛም በቅንፍ ውስጥ ኢንት ናም ዋን ኮማ ኢንት ናም ቱ ይላል ማለት ነው። ሶ በቅንፍ እንዘጓለን ማለት ነው። ይሄኛው ምንድን ነው የሚባለው? ይሄ ፈንክሽን ዲክላሬሽን ይባላል ማለት ነው። ሶ እነዚህ ደግሞ ይሄ ቮይድ ሪተርን ታይፕ ሲሆን፣ ይሄኛው ሰም ደግሞ ምንድን ነው? ይሄ የፈንክሽን ኔም ነው ወይንም አይደንቲፋየር ነው ማለት ነው። ሶ እነዚህ በቅንፍ ውስጥ የሚገኙ ደግሞ ፓራሜተርስ ይባላሉ ማለት ነው። ፓራሜተርም ምን እንደሆነ እስቲ በሰፊው በዚሁ ክፍል ለማየት ጥረት እናደርጋለን ማለት ነው። ሶ ፈንክሽናችንን ኮል አድርገን ከመጠቀማችን በፊት የግዴታ ፈንክሽንን ዲክላሬሽንና ፈንክሽን ቦዲ ስለሚያስፈልገን ቀጥታ እነሱን እስቲ በትክክል ዛሬ ለማየት እንሞክራለን። ሶ ቱ ዩዝ ዶዝ ፈንክሽንስ፣ ስለዚህ እነዚህም ፈንክሽኖቹን ለመጠቀም የግዴታ ምን ያስፈልገናል? ቱ ኮል ኢት፣ እነሱን ለመጠቀም የግዴታ ፈንክሽኑን ኮል ማድረግ መቻል አለብን ማለት ነው። ለምሳሌ እነዚህን አራቱን ማቴማቲካል ኦፕሬሽኖቹን ለመጠቀም የሰሙን ለመጠቀም ሰሙን ኮል ማድረግ መቻል አለብን። እንደዚህ አድርገን ማለት ነው። እንዴት ነው ኮሊንግ ፈንክሽን? እዚህ ጋር በኮመንት ላይ እንደምትመለከቱት ይሄኛው እንት ሜኑ ውስጥ ኮሊንግ ፈንክሽን ነው ያለ የሚገኘው። ሶ ፈንክሽን ሰም ወይም ቮይድ ሰሙን ለመጥራት እዚህ ጋር ሰሙን ኮል ማድረግ መቻል አለብን። ሰም ብለን ስንጠራ ወይም ኮል ወይም ኢኖቦክ ስናደርግ ቀጥታ ሰሙን ያገኛል ማለት ነው። እዚህ ላይ ሰሙን ያገኛል ማለት ነው። ሰቡን ኮል ስናደርግ ሳብትራክሽኑን እዚህ ጋር ያገኛል ማለት ነው። ፕሮም ፕሮዳክሽንም እንደዛው ኩሽንትም እንደዛው እያለን እንሰራለን ማለት ነው። ስለዚህ ሌላኛው ወይንም ይሄኛውን እንዴት እንደሚሰራ እስቲ እነዚህን አራቱን ማቴማቲካል ኦፕሬሽኖችን ኮድ ብሎክ ውስጥ ጽፈን እራን አድርገን እናያለን ማለት ነው። አሁን ሶ እንደምትመለከቱት እዚህ ኒው ፕሮጀክት እየከፈትኩ እገኛለሁ ኮንሶል አፕሊኬሽን በማለት አሁን እንግዲህ ሲ ፕላስ ፕላስ እዚህ ጋር ፈንክሽን
ኤግዛምፕል እለዋለሁ ማለት ነው። ኤግዛምፕል ሶሪ በጣም ኤግዛምፕል ቱ እለዋለሁ ማለት ነው። ሜይን ዶት ሲፒፒው ነው የሚከፍተው አሁን። ሶ እንደምትመለከቱት ሜይን ዶት ሲፒፒውን በትክክል ከፍቻለሁ። ሜይን ዶት ሲፒፒውን በትክክል ከፍቻለሁ። ይሄኛውን ደግሞ ትንሽ ወደ እናንተ ወይም ወደ ስክሪኑን ወደ እኛ ቀረብ በማድረግ እናየዋለን ማለት ነው። ሶ እንደዚህ በማድረግ ስክሪኑን ቀረብ ማድረግ ችያለሁ። አሁን እንዴት አድርገን እነዚህን አራቱን ሂሳባዊ ስሌቶችን ወይም ፖር ማቴማቲካል ኦፕሬሽኖችን በፈንክሽን አድርገን እንዴት መስራት እንችላለን? ሶ ስለ ፈንክሽን ለእናንተ እንግዲህ ፈንክሽን አባውት ፈንክሽን ወይም ስለ ፈንክሽን ግልጽ እንዲሆንላችሁ እነዚህን መስራት በጣም አስፈላጊ ነው ማለት ነው። ሶ እዚህ ጋር አሁን ችኛዋን ሲአውት ሄሎ ወርልድዋን ችኛዋን በማጥፋት እዚህ ጋር ሁለት ቫሪያብሎቹን ዲክሌርድ ማድረግ አለብኝ ማለት ነው። ኢንት ኤ አሳይመንት ኦፕሬተር እሺ፣ አሳይመንት ኦፕሬተር ቴን ይሏለው። ከዛም ኮማ በማድረግ ቢን ደግሞ ለቢ ደግሞ አሁንም አሳይመንት ኦፕሬተር ፋይቭ ሰጧለው ማለት ከዛም ሴሚ ኮሎን አድርጓለው ማለት ነው። ሌላ እዚህ ጋር ምንድነው መስራት ያለብኝ እሺ፣ ሌላውን ከመስራታችን በፊት የፈንክሽን ዲክላሬሽን ና ዲፊኒሽን ወይም ዩዘር ዲፋይን ፈንክሽኖቹን እዚህ ጋር እስቲ ዲፋይን ማድረግ መቻል አለብን ማለት ነው። ወይም ዲክሌር ማድረግ መቻል አለብን ማለት ነው። ሶ ኦኬ፣ የአንደኛው ዩዘር ዲፋይን ፈንክሽን ቦይድ ሰም ነው። ሰም ቦይድ ሰም ኦኬ፣ ቦይድ ሰም ካልኩኝ በኋላ ቅንፍ ውስጥ ፓራሜትሮቹን የግዴታ ማስቀመጥ አለብኝ ማለት ነው። እዚህ ጋር ማስቀመጥ አለብኝ እሺ። ኢንት ነም ዋን ልበል ኮማ፣ ሌላኛውን ኢንት ነም ቱ ልበል ማለት ነው። ሶ የሰሙን ፈንክሽን የግዴታ መስራት ስላለብኝ እዚህ ጋር ደግሞ ቦዲውን ማስቀመጥ አለብኝ ማለት ነው። ቦዲ ውስጥ እንግዲህ ምንድን ነው የሰም ፈንክሽን አላማው? ምንድን ነው የሰም ፈንክሽን አላማው? ሰሙን መስራት ነው ማለት ነው። ስለዚህ የሰም ፈንክሽን አላማው ሰሙን እስከ መስራት እስከሆነ ድረስ ኢንት ሪዛልት ሚል ቫሪያብል የግዴታ ስለሚያስፈልገኝ ሪዛልት ኦኬ አሳይመንት ኦፕሬተር ነም ዋን ፕላስ ነም ቱ ማለት አለብኝ። ነም ቱ ብዬ ሴሚኮለንን ማድረግ መቻል አለብኝ። ሶ አሁን ኢንት ሪዘልት ላይ ነም ዋን ና ነም ቱን ደምሮ ምን ያደርጋል? ሪዘልት ላይ ያስቀምጣል ማለት ነው። ሶ ሪዘልት ላይ ነም ዋን ና ነም ቱን ደምሮ እንዳስቀመጠና እንዳላስቀመጠ ደግሞ የግዴታ ሲአውት ስቴትመንትን ተጠቅመን አውትፑቱን በማውጣት የግዴታ ማየት መቻል አለብን ማለት ነው። ሶ እዚህ ጋር ሌላ ምንድን ነው ሲአውት ስቴትመንትን ያስፈልገናል ማለት ነው። ሲአውት ካልን በኋላ ደ ሰም ኦፍ ቱ ነምበርስ ኢዝ ብለን እዚህ ጋር ምን ይስ ካልን በኋላ ሪዘልት ማለት አለብን። ሪዘልት ነው የግዴታ ሪዘልት ላይ ደምረን ስላስቀመጥን ሪዘልቱን ነው ማውጣት የሚያስፈልግ። እዚህ ጋር የግዴታ ኒው ላይን እንዲመጣልን ኤንድል ማለት መቻል አለብን። ሴሚኮለን ነው። ስለዚህ ሴሚኮለን ለምንድን ነው የምናስቀምጠው? ኤቭሪ ሲ ፕላስ ፕላስ ፕሮግራሚንግ ኤንዲስ ወይም ኤቭሪ ሲ ፕላስ ፕላስ ስቴትመንት ኤንድ ስዊ ሴሚኮለን ነው። ስለዚህ ሴሚኮለን እንደ ፉል ስቶፕ እንጠቀማለን ማለት ነው። ሶ ኦኬ፣ አሁን እንዴት ነው ይህን ፈንክሽን ደግሞ ወደ ሜይን ውስጥ ወደዚህ በመምጣት ኮል ማድረግ መቻል አለብን? ኮል የማናደርግ ከሆነ አይሰራልንም ማለት ነው። ኮል የግዴታ ነው። እስቲ አሁን ይሄኛውን ራን አድርገን ነይ። ሶ
process return ይላል ምንም አይነት error የለም ግን ምንም output ወይንም display ያደረገው output የለም ማለት ነው so እስቲ call አድርገን ደግሞ ልዩነቱን ማየት እንችላለን አሁን call አድርገን ልዩነቱን ማየት እንችላለን ማለት ነው sum ካልን በኋላ a comma b መጨረሻ ላይ semicolon ወን ማስቀመጥ መቻል አለብን ማለት ነው so አሁን ይሰራል እሺ ይሄኛውን እስቲ እዚህ ጋር single line comment በመስጠት function call ልበል function call ስለዚህ ምንድነው ይሄ function call ይባላል sorry function call ይባላል ማለት ነው ኦኬ እስቲ አሁን ዳግሞ run አድርገን እኒ so እንደምትመለከቱት እዚህ ጋር 15 ሰጥቶኛል 15 ሰጥቶኛል 15 ሰጥቶኛል ስለዚህ ምን አድርጓል ፈንክሽን ኤግዚኪዩሽን የሚጀምረው ከሜን ብለናል ሜን ላይ ኤን 10 ሰጥተን ለቢ 5 ሰጥተናል ስለዚህ ሰምን ደግሞ እዚህ ጋር ሰም ላይ ኤና ቢን ምን አድርገናል አስቀምጠናል ማለት እዚህ ጋር ደግሞ ቦይድ ሰም ላይ ሁለት አርጊመንቶቹን ወይንም ሁለት ፓራሜትሮቹን አስቀምጠናል ቫልዩቹን ፋስ ለማድረግ ማለት ነው ስለዚህ ከዚህ ከኤና ቢን 10 እና 5 ን ወስዶ ለዚህ ይሰጣል እዚህ ጋር ደግሞ ቦይድ ሰም ላይ ይሄን ቫልዩን ፋስ ካደረገ በኋላ ሪዛልት ላይ ነም 1 እና ነም 2 ከዚህ ያገኘውን 10 እና 5 ን እዚህ ነም 1 10 ን ይቀበላል ነም 2 5 ን ይቀበላል ሪዛልት ደግሞ ነም 1 እና ነም 2 ሁለቱን ምን ያደርጋል ይደምራቸዋል ማለት ነው so 10 ሲደመር 5 15 ይመጣል ማለት ነው so this is about addition ነው ማለት ነው so አሁን ደግሞ ሌሎቹን እንዴት እንስራ አሁን ሌሎቹን እንዴት እንስራ እስቲ ይሄኛው ግዜን ለመቆጠብ ይሄኛው ኮፒ ያረጋን ሌሎቹን መስራት እንችላለን ማለት ነው okay sorry ሌሎቹን መስራት እንችላለን ማለት ነው እዚህ ጋር እሺ አሁንም እሺ so እሺ አንደኛው sum ነው ሁለተኛ subtract ንበል sub ብለን እዚህ ጋር እኛው sign one መቀየር አለብን subtraction sign ማስቀመጥ እዚች ጋር difference ማለት አለብን the difference ማለት መቻል አለብን እዚህ ጋር ሶስተኛ ላይ pro ማለት አለብን product ለማድረግ pro እሺ እዚች ጋር ደሳም የምትለዋን the product of two numbers result ይላል ስለዚህ እዚች ጋር እሺ የመልቲፕሊኬሽን ሳይን ማስቀመጥ አለብን እዚች ጋር ደግሞ ኮሽንት ማለት መቻል አለብን ኮት ማለት መቻል አለብን እዚች ጋር ሳይን 1 አሁንም የግዴታ የዲቪዥን ሳይን ማስቀመጥ መቻል አለብን ማለት ነው ሶ እዚች ጋር ምን ማለት the quotient ማለት አለብን quotient of two numbers result ነው ማለት ነው so አሁን የሚያስፈልገን እነዚህን እያንዳንዱ ፈንክሽኖችን የግዴታ ኮል ማድረግ መቻል አለብን አሁን ራን አድርገን ብንመለከት ከቅድሙ ምንም አይነት ልዩነት የለም ወይንም ምንም አይነት ልዩነት አይሰጠንም ለምን ፈንክሽኖቹን እዚህ ጋር ምን አድርገናል ፈንክሽን ዲክላሬሽን እና ዲፊኒሽን ፈጽመናል እንጂ ፈንክሽኑን ኮል እዚህ ጋር ኮል አላደረግናቸውም ነዛን የሰብትራክሽኑን የፕሮዳክሽኑና የሰብትራክሽን የፕሮዳክሽንና የዲቪዥን ወይንም ኩሽንት ቫልዩቹን እዚህ ጋር የግዴታ ኮል አድርገን ነው ማግኘት የምንችላቸው ሶ አሁን እስቲ ራን አድርገን ስንመለከት ምን አይነት ሪዛልት ይሰጠናል ሶ እንደምትመለከቱት ከቀድሙ ምንም አይነት ልዩነት የለም ምንም አይነት ልዩነት አላየንም ወይንም ልዩነት አልሰጠንም ለምን ፈንክሽኑ የግዴታ እዚህ ጋር ኢንቮክ ማድረግ መቻል አለብን እዚህ ጋር መተን ሰብ ብለን ምን ማድረግ መቻል አለብን ኤ ኮማ ቢ ማድረግ እሺ ሌላኛው ፕሮ ፕሮዳክት ለማድረግ ነው ኤ ኮማ ቢ ሰተን
ሴሚ ኮለን ማድረግ መቻል አለብኝ። ኮት ማለት አለብኝ መጨረሻ ላይ ኮት ኤ ኮማ ቢ ሴሚ ኮለን። አሁን ይሰጣል? አዎ አሁን ይሰጣል። ለምን? ፈንክሽኖቹን በትክክል ኮል አድርገናቸዋል ማለት ነው። ስለዚህ አሁን ወደ እያንዳንዱ ቦታ ገብቶ ይሰራል ማለት ነው። ስለዚህ ሰሙን ሲያገኝ ቀጥታ እዚህ ጋር ሰሙን ሲያገኝ ወዴት ይሄዳል? ወደዚህ ይመጣል፣ ወደዚህ ይመጣል ማለት ነው። ሰሙን ሲያገኝ ወደ ላይን ነምበር ፖር እስከ ሰባት ላይ ያለውን መጥቶ ይሰራል። ይሄኛውን ከጨረሰ በኋላ ምኑን ያገኛል? ሳብትራክሽኑን ያገኛል። ሳብትራክሽኑን ሰብ የምትሏን ያገኛል። ሳቧን ሲያገኝ ከላይን ነምበር 25 እንግዲህ ወዴት ይመለሳል? ወደ ላይን ነምበር 8 ይመለሳል። ወደ ላይን ነምበር 8 ሰርቶ እስከ 11 ያለውን ይሰራልናል ማለት ነው። ሶ እስከ 11 ከሰራ በኋላ ደግሞ ወደ ታች ይመለስና አሁንም ላይን ነምበር 26 ላይ መጥቶ ፕሮዳክት ወይም ፕሮን ያገኛል ማለት ነው። ፕሮን ሲያገኝ ቀጥታ አሁንም ወዴት ይሄዳል? ወደ ላይን ነምበር 12 ተመልሶ የፕሮዳክቱን ሰርቶ 15 ላይ ይጨርስና ተመልሶ ወደ ኮት ይመጣል። ኮት ተመልሶ ኮት ላይ ኮት ወደ ኮት ከመጣ በኋላ ወደ ላይን ነምበር 16 ይመጣና እስከ 19 ያለውን ሰርቶ ጨርሶ ይላል ማለት ነው። ሶ ከዛም ሜይን ፈንክሽን ውስጥ ስላለ ሪተርን 0 ሲያገኝ ምን ያደርጋል? ይጨርስ ፕሮግራሙን ኤንድ ያደርጋል ማለት ነው እዚህ ጋር። ሶ አሁን እስቲ ኤራን አድርጌ ላሳያችሁ ማለት ነው። ሶ እንደምትመለከቱት ሰም ኦፍ ቱ ነምበርስ 15 ይላል። ዘ ዲፈረንስ ኦፍ ቱ ነምበርስ 5፣ ዘ ፕሮዳክት ኦፍ ቱ ነምበር 50፣ ዘ ኩዊሽንት ኦፍ ቱ ነምበርስ 2 ይላል ማለት ነው። ሶ ምን ማለት ነው? ምን ማለት ነው? እነዚህ እንግዲህ እያንዳንዳቸውን እዚህ ጋር ማየት ትችላላችሁ። ፕሮዳክት ቅድም ሰሙን አይተናል። አሁን ዲፈረንስ ሲሆን እንግዲህ እዚህ ጋር ሰቡን የሰብን ይዞ ቀጥታ ወደ ላይን ነምበር 8 መጥቶ ሰብ ላይ ሁለት ፓራሜትሮች ወይም አርጊመንቶች አሉ። ለአርጊመንቶች ምን ያደርጋል? እነዚህን ኤ እና ቢ ላይ ያለውን ለነዚህ ለኢንት ነም ዋን ላይ 10 ኢንት ነም ቱ ላይ 5 ሰጥቶ ሪዘልት ላይ ደግሞ ነም ዋን ማይነስ ነም ቱ 10 ሲቀነስ 5 ስንት ይሆናል? 5 ይሆናል ማለት። ስለዚህ ዘ ዲፈረንስ ኦፍ ቱ ነምበር ኢዝ 5 ይላል። ሶ ፕሮዳክቱም 10 ሲባዛ 5 50 ይመጣል። ኩሽንቱ ደግሞ 10 ሲካፈል ለሁለት 10 ሲካፈል ለአምስት 2 ይመጣል ማለት ነው። ሶ የዛሬው ክፍል ይሄን ይመስላል። ጥያቄ ካላችሁ ኮመንት ላይ ጻፉ።